በጉዞ ሉሲ ለሰላምና ለፍቅር ፕሮጀክት በአፋር ሰመራ ለኤግዚቢሽን ከቀረቡ ስራዎች መካከል አንዱ በተለያዩ ሰዓሊያን ስለ ሀገር ፍቅር፣ አንድነት፣ ሰላም፣ ስለ ኢትዮጵያ ባህልና ታሪክ የሚያወሱ በርካታ የስዕል ስራዎች ይገኛሉ። ኪነ ጥበብ እንግዲህ የሀገርን ታሪክ፣ ባህል፣ ማንነት በማንጸባረቅ በኩል የራሱ የሆነ ትልቅ አስተዋጽኦ አለው። እነዚህ የስዕል ስራዎች በተለያዩ የህብረተሰብ ክፍሎች እየተጎበኙ ነው። ጤና ይስጥልኝ። በርካታ የስዕል ስራዎች የተለያዩ ሰዓሊያን የሰሯቸው የስዕል ስራዎች በዚህ ኤግዚቢሽን ላይ ቀርበዋል እና እስቲ እይታ ምን ይመስላል? ምንድን ነው ከእነዚህ ስዕሎች የተረዳቸው? ስዕሎችን በጣም አሪፍ ስራዎች ነው እዚህ ጋር የተሰሩት በኢትዮጵያን ሰዓሊያኖች። በጣም ደስ የሚል ነው። መጀመሪያ ከሉሲ ነው እዛ ጋር እያየሁት የነበረው እና ሉሲ የሰው ልጅ አፈጣጠር እንዴት እንደሚመስል በሉሲ እዚህ ጋር ለማሳየት ሞክራል። ሌላው ነገር ደግሞ የአክሱም ሐውልት እኛ በድሮ ዘመን ሲቪላይዜሽን እንደነበረና የተለያዩ አርቲቴክቸሮች ሲሰሩ እንደነበሩ የተለያዩ የዲዛይን ነሮች ሲሰራ እንደነበረ ነው እዚህ ጋር የሚያሳየን። ይሄ በጣም ደስ የሚል ስዕል ነው። እኔ ከሁሉም ደስ ያለኝ እነዚህ የድሮ ሰዎች በተለያየ መንገድ የራሳቸውን እንካም ወይም የራሳቸውን ግቢ ለማሳደግ ሲጥሩ የነበሩ መሆኑና በአንድ ላይ ሲሰሩ የነበሩትና እድገት ደግሞ አንድ ላይ ነው የሚመጣው። ሰዎች አንድ ሲሆኑ የተለያዩ ነገሮችን በመስራት አገሪቱን መገንባት ይቻላል የሚል ነገር ነው ስዕሉ የሚያሳየው ይመስለኛል እኔ። እና ሌላው በገና የሚባል በኢትዮጵያ ብቻ ያለ ይመስለኛልና በቤተ ክርስቲያኖች የሚዘመር እነዚህ ባህላዊ የሆነ ሃይማኖታዊም የሆኑ ቅርጾችም የሚያሳይ ስዕሎች ናቸው እና ጥሩ ነገር ነው በአጠቃላይ ይሁት። አመሰግናለሁ። እንግዲህ ተመልካቾቻችን ሉሲ በተለያዩ የሀገራችን አካባቢዎች በምታደርገው ጉዞ ላይ እንደዚህ አይነት የሀገርን ፍቅር፣ አንድነት፣ ባህል፣ ታሪክ ጥበበኞች ሰዓሊያን የገለጹባቸውን ስዕሎችም ለኤግዚቢሽን ይቀርባሉ። ይህ የስዕል ኤግዚቢሽንም በበርካታ የአፋር የሰመራ ክልል ነዋሪዎች እየተጎበኘ ነው። ለኢትዮጵያ ቴሌቪዥን መቅደስ ጥላሁን፣ አፋር ሰመራ።